በመንፈሳዊው ዓለም የምድሩንም የሰማያዊውንም ሕይወት ማስተሳሰሪያው የእምነት ጉዞ ነው። የዚህ ጉዞ መሻገሪያ ደግሞ በሃይማኖት ተቋማት ውስጥ ያሉ ትምህርቶችና ዝማሬዎች ናቸው። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለት ክራሮችን በአንድ ላይ በመጫወት የሚያገለግለው የዚህ ወጣት መነሻውም ታዲያ ባደገበት ሰንበት ትምህርት ቤት ውስጥ በዝማሬ ብሎም በስነ ጽሑፍ አንድ ያለው የልጅነት ጉዞ ነው። ያኔ በቤተ ክርስቲያኗ ውስጥ የክራርና የበገና ተጫዋች አገልጋዮችን በመመልከት ወደዚህ የመንፈሳዊ ዓለም አገልግሎት መሳቡን ያስታውሳል። የተወለድኩት ገብረ መንግስት የሚባል ከተማ ነው። እድገቴ ሐዋሳ ነው። አሁን ላይ አገልግሎት ውስጥ እዚሁ አዲስ አበባ ላይ፣ እንዲሁም በተለያዩ የአገልግሎት በሚፈለግባቸው የተለያዩ አጥቢያ ቤተ ክርስቲያናት ላይ እንግዲህ በማገልገል ላይ ይገኛለሁ። አባቴ ካህን ነው። እናቴም እንዲሁ በቤተ ክርስቲያን ውስጥ ያደገች ስለሆነች ያው እንዴ ነው ልጅ አባቱን ቤተሰቡን ይመስላል አይደለ? በዛ አጋጣሚ ነው በቤተ ክርስቲያን አገልግሎት የተጀመረው። ገና ከልጅነት ነው። ጽርሐ አርያም ቅዱስ ሚካኤል ገብርኤል ቤተ ክርስቲያን ቅድመ አያቴ አሁን እርሷን ይማር ክራር ተሰቅሏይ ነበር እሷ ቤት እና አሁን ላይ በደንብ እንደው ትክክል ይሁን አይሁን ባልረዳም ግን ትገርፍልኝ ነበረ እሷ ጋር ሲሄድ ናም በደንብ አስተውላለሁ። እና ከዛን ጊዜ ጀምሮ የክራር ፍቅር ውስጤ ላይ ነበረ። ጸጋ ብዙ ጊዜ እንዲህ ይላል፣ እንደውም አልፎ አልፎ ክራር ሳይዝ ራሱ አብረን ስንሄድ መቼም አይጠፋኝም እና ተቃቅፈን ስንሄድም ትከሻዬ ላይ እጁ እንዲህ ያደርጋል ብሄርንበት ታክሲ ውስጥ እንሂድ እንዲህ ያደርጋል እና አየዋለሁ ብዙ ጊዜ። በጊዜው ያለውን ችሎታ የሚያሳድግበት ትምህርት ቤት የማግኘት እድሉ አልነበረም። ሲጀምር ይጫወት የነበረውን የገበቴን ክራር በተደጋጋሚ ልምምድ በማዳበር እንደ ምሳሌ የሚያነሳቸው የቤተ ክርስቲያኗን የመሳሪያ ተጫዋቾች እነ ዲያቆን አንተነ ተክለ ማርያም፣ እነ ዲያቆን ዘውዱ አማርን ደጋግሞ በመመልከት በትዕግስት ስጦታውን አሳደገ። ለጀማሪ የክራር ተጫዋቾች መነሻ በሆነው በትዝታ ቅኝት እየተለማመደም ቀጠለ። ቤተሰቤ ላይ ነው የምንለማመደው። ሁሉም ይዘምራል፣ ይጫወታል። የሚዘፍንም ካለ ሊዘፍን ይችላል እና ያው እንትን ራሴን ለማዳበር ስሜቱ እስኪመጣ በቃ ፈተና እና የተወሰነ መደርደር ስትችይ በቃ የሆነ ነገር ውስጥ የገባሽ ይመስለች። ፐርፎርም ያደረኩት እንግዲህ እንደዚህ በአገልግሎት ያገለገልኩት የበረሃው መድኃኒዓለም የሚባል ወደዚህ ወደ ወላይታ ሁምቦ የሚባል አካባቢ ነው እና እንደዚህ ሳውንድ ሲስተም ብዙ የለም፣ ግን ደፍሬ እሱንም በቃ በግድ ነው ስልሽ በደንብ እንትን እላለሁ ብዬ ስለማላምን፣ ምክንያቱም ወጥቼ አንዳንድ ልምዶችን አላየሁም። እንደዚህ ከትልልቅ አንጋፋ ከሆኑ መሳሪያ ተጫዋች ከኔ ከቀደሙ ከበረቱ ከነሱ ያገኘሁት ልምድ ስላልነበረ ፍርሃቱ ነበረ። ፍርሃቱ ስልሽ መድፈሩ ወጥቶ ብሎ ከርከሩ መድፈሩ ትንሽ ፍርሃት ነበረ። ክራር ለማስገዛት ራሱ ፈተና ነበር። ቤት ውስጥ በቃ ለምን ነበርና የሆነ ጊዜ ላይ እዚህ ሐዋሳ መድኃኔዓለም ቤተክርስቲያን ገብረ ሐናስ የሚባል የቤተክርስቲያችን ዘማሪ ያለ ክራር እየመጣ የሚዘምር ነው እና እየመጣ ሲዘምር እኔ እያለቀስኩ ነበር። አንደኛ ፊሊንግ የምንድነው መሳሪያው ላይ ነው፣ ዝማሬውም የራሱ ጉልበት አለው እና ፓሽኔን ስለሚያውቁት ለካ እናቴ ቆማ ታየኛለች፣ እኔ አላየኋትም። ከዛ ቤት ስገባ በማግስቱ ክራር ተገዝቷል። ፋዘሩ በጣም ስለሚወዱ ስለሚያከብሩ ይሄ ልጅ እንደው አካሄዱን የተወበና የተሆና የተወዩን ዩኒቨርሲቲ ትምህርት ክፍል ፊት እየጠበቀው ነው እና እንደው ከትምህርት ወደ ኋላ አይቀር ይሁን እንደው እባክህ ምከርልኝ ምናምን ይሉና ይሉኝ ነበር። ፋዘርየው ትጋቱንና ጽናቱን ሲመለከት ክራር እንዲገዛለት ምክንያት ሆነ፣ ተገዛ። ማንም ሳያስተምረው በራሱ ጥረት ክራሩን ያዘ። ክራሩን ይዞ ቢያንስ እውቀቱ እያለ ሁለት ዓመት አገለግል ቤት ውስጥ ቁጭ ብሎ በጣም
በቃ እንዶ አብረን ስንዘምር ልዩ ነበር ቤት ውስጥ እና አንድ ቀን ለማት ዘምርን ለምን አትወጣም ጉባኤ ወጣ ካንተ ያነሱ ወቀት የላቸው እንኳን እየዘመሩ ነው እለው ነበር ዲያቆን ጸጋምላክ ከሁለት አመታት ወዲህ ብዙም ባልተለመደ መልኩ ጥንታዊውን የገበቴ ክራር ከቤዝ ክራሩ ጋር አንድ ላይ አጣምሮ በመጫወት ብቅ ብሏል በተለያዩ መድረኮች ከተለያዩ ዘማሪያን ጋር በማገልገል በአንድ አይምሮ ሁለት ክራሮችን በአንዴ በሁለት እጆቹ ይዞ በመጫወት የዜማ ፍሰቱን በመቆጣጠር ያለውን ስጦታ ማሳየት ችሏል። እንግዲህ አገልግሎት ላይ እቺ ነው አይቺ ነው ልዩነት አለ። ሊዱ ብቻውን ሲሆንና ከቤዝ ጋር አንድ ላይ ሲሆን በጣም ልዩነት አለ። ያ የራሱ ውበት ኖሮት ግን ውበቱ የበለጠ የሚያጎላው ቤዝ ክራር በጣም በደንብ የሚያጎላው እና ሳየው ለምትደረደሪው ነገር አንደኛ ውበት ነው ከፍ የሚያደርጋው ሁለተኛም ደግሞ የተለየ ትሬኒንግ ይፈልጋል ቤዙ ወፍራም ድምጽ ስለሆነ ቫይብሬሽኑ ረጅም ሰዓት የሚቆይ ለዛ ልክ እንደ ሊዱ ያፈጠንኩ እንትን ለዛ የሚጋበዝ አይደለም እና ያ ነው ሳየው በጣም ልቤን የገዛኛ ነው ቤዝ የራሱ የሆነ ነገር ስላለው የበገና አይነት ስሜት ይሰጣል የሞፈሮ ስሜት ቢያ ወፍራም ሳውንድ ስለሆነ ከዛ ደግሞ ራሱን ሊዱን ያግዘዋል ሊዱ የራሱን ትራንዛክሽን ሲጠቀም ይሄ የምትፈጥራቸው ስትደረድር የምታሰሚያቸው ነገር ለብቻው ሲሆን ቤዙ ደግሞ የራሱ ነገር ሜሎዲውን ጠብቆ እኩል ስታደርጊው ያ ነገር በጣም ውበት አለውና ብዙ ጊዜ አልተለመደም አለ ግን ብዙዎቹ ጋር የለም ለዛም ነው ትንሽ ዩኒክ ያደረገው ብዙ አይነት ቤዞች አሉ አሁን ቻነ ስትደረገ ተሰራችናት ላውደ ምረትም እንድታመች ሁለቱንም ከመያዛቋያ እንደየድምጻቸው እንደየኳሊቲያቸው ብዙ አይነት አሉ እንግዲህ ይሄው ስትሪንጎቹ እነዚህ ወፍራም ናቸው እንግዲህ ደም ይባሉት ናቸው ወፍራም ናቸው ምክንያቱም ወፍራም ድምጽ እንዲያወጣ ማለት ነውና አሰራሩ ልክ እንደ ክራር ልዩነቱ ምንድነው ሳውንዱ ቤዝ እንዲያወጣ ተፈልጎ ከስትሪንጉና ይሄ ማግኔቲክ ፊልድ አማካኝነት ነው ሳውንዱ ቫይብሬሽን ሄዶ በስፒከር መንሳማው ማለት ነውና ልዩነቱ ያ ነው መቃኛው ያው ተመሳሳይ ነው ጠንካራ መቃኛ ነው የሆነው ምክንያቱም ህብረት ስለሆነ በደንብ አርጎ እንዲይዘው ነው የድምጽ ልዩነት አለው ወፍራም ድምጽ ነው የሚያወጣው ወፍራም ድምጽ ነው ለምንድነው ቤዝ ያሰኘው የሚያስለውና ማለት ነው እንደ ክራር ልቅም ተደርጎ በፍጥነት የሚደረደር አይደለም ወፍራም ድምጽ ስለሆነ ቀስ ተብሎ ወይም ፍጥነት ራሱ ይኖረው ያንዳንዱ ነው የሚነካውና የራሱ ላይን የሚሰራበት ስለሆነ ቫይብሬሽኑ መቆጣጠር ያስፈልጋል ያታፈነና አንድ ላይ ግን ሲሆን አታፈኝ የምትቆጣጠሩ በዚህ በጣትሽ ነው ትቫይብሬሽኑ አታፈኝ ቤዙ ለዛ ቤዙ እንደተፈለገ ላይድክ ይችላል በዚህ ዘርፍ ቶታሊ ማለት ነው ግን አንድ ላይ የተቆጣጠሩ ከሊሉ ጋር ማስማማት ማስገድ ይችላል በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ ኢየሱስ ናዝራዊ ለመጀመሪያ ጊዜ ከጸጋ አምላክ ጋር የተገናኘ ነው በማይደረሰባት ቅድስት ልደታ ቤተክርስቲያን ነውና ቤተክርስቲያን የዝማሬ አገልግሎት ውስጥ መዋሃድና መቀናጀት ስላለብን ከኔ ጋር ሚስማማኝ ጥሩ ሊያጅበኝ የሚችል መሳሪያ ተጫዋች ነው ይሄ የሚሄደውና ተገናኝተን ያው سنናገለግል እጅግ በጣም እስካሁን የተነበርክ እስከለው ድረስ እጅግ በጣም በጥሩ ሁኔታ ነው ያጀበኝና ለመጀመሪያ ጊዜ የተገናኘ ነው ማይደረስ ባት ቅድስት ልደታ ቤተክርስቲያን ይበራል ለከንቡ ምልጃው ነታከው ያምላክ ስማለከ ስሙሚ ጋይለም መጀመሪያ ይሄ በቤተክርስቲያን የዜማ አጠቃቀማችን ደውጭ ብዙ ጊዜ ዳያቶኒክ ስኬል እንደሚያዘወትረው አይደለም ለጊታሩ ምናምን አይደለም ግን ሜሎዲው ነው ብዙ ጊዜ ሜሎዲው ነው የምንጫወተው ቀጥታ ዜማው ነው ምናልባት ቤዝ ላይ የተለያዩ የላይን ስራዎች ባክግራውንድ ስራዎች ሊኖሩ ይችላሉ አንድ የአስፈላጊነቱ ከዛ ባሻገር ግን ላይን ነው ግን ልዩነቱ ያ ነው
እዛ ላይ ምንድነው ያንዳንዱ ኦርደር አለው ስትሰሪ ዘፈን ላይ እዚህ ላይ ግን ላይ እንትም የዜማው ፍሰትን ተከትለሽ ዜማውን የሚያነሳ ነው ዜማውን እኩል የሚያነሳ ነው ዜማውን የክራሩን ድምጽ እኩል ነው መሆን ያለበት ያ ነው ልዩነቱ ከዛ ባሻገር የምትጨምሪያቸው የጣፈጡ ነገሮች ካልሆነ በስተቀር ሊዱን ወይም ይሄ በግራም ያዘውን ገበቴውን ጥንታዊውን ክራር እሱን ማዳበር ያስፈልጋል ምስጢር ግሩም ነው ከቶ ማይነገር ማርያምን በልቧ ትጠብቀው ነበር ምስጢር ግሩም ነው ከቶ ማይነገር ማርያምን በልቧ ትጠብቀው ነበር ድንግል ፈጣሪዋን ወለደችው በመጠቅለያም ተቀለለችው የለምና ስፍራ ለእንግዶች ማረፊያ ግርግ ማስተኛችው በከብቶች ማደሪያ አሁን ለምሳሌ ይሄ ዋናው ክራር ነው የምንጠቀምበት ገበቴው ክራር ማለት ነው ማንኛውም ባህላዊ ክራር እና ቅኝቱ እንደ አስፈላጊነቱ 6 ወይም 5 ሊሆን ይችላል ያ 5 ድምጽ ስለሆነ እኛ ቅኝታችን 5 ድምጽ ስለሆነ 5 ነው መቃኛው ማለት ነው ይሄን ይመስላል አስተራሩ በገበቴ ወቆዳ ይሰራል በተለያየ መንጨት እንዲሰራ ይችላል ለፈለው ቀጣላ ተደርጎ ግን ፐርፌክት የሆነውን ቆንጆ ድምጽ ለማግኘት በገበቴ መሰራቱ መልካም ነው ልክ እንደዚህ ተደርጎ ቶኑ ጥሩ ቶን ያለው ድምጽ ቢሆን መልካም ነው ትዝታ ላይ ነው እንግዲህ ዝማሬን አገልግሎት የሚጀምረው እና በአንድ ክራር ነው የሚመታው ቤዝ የለም ምን የለም ኦክታቭ የሚባል ነገር የለም ክራሯን ብቻ ይዞ ነበረ ሲጀምር የነበረው በዛ ሰዓት ኒጀር ነግረን አስተካክለን ነው የምንወጣው አሁን ግን ኢሚዲትሊ ይዘው ኒጀሮችን ይማወቅ ወዲያው የመቃኘት ወዲያው የመቀየር አንድ ዘማሪ አውደ ምረት ላይ 3 6 መዝሙር 7 መዝሙር ሊዘምር ይችላል ወዲያው እነዚህን ይማወቅ ወዲያው ኪዮችን እያንዳንዱ ክሮችን ማጥናት ዘማሪዎቹ የራሳቸው የሆነ መተስላላቸው ምሳሌ ረጅም ሰዓት አገልግሎት ስትቆይ ያሳመ ማንጣት እዚህ ያሳምማል ግን ምንድነው ምናልባት የኔ ክብር በዓላት ሲሆኑ ንግስ ሲሆኑ የሚፈጥሩ መዝሙሮች ሲሆኑ መጣቸው ከበሯቸው የሚፈጠን ሲሆኑ ግን በትሬኒንግ ምትማጭ ምታመጭ ሆነ ስትለቅኝ ስትመጪው ትመጥኝዋለሽ ለት ሳውንዱን እየሰማሽ ጠበቅ አድርጌ መተው ምን አይነት ሳውንድ ምን አይነት የትኛዋ ላይን ትወጣለች ምናም የሚለው ነገር ትመጥኝዋለሽ ከዛ ነገር አኳያ ትሬኒንግ ላይ ይሄ እጅ መቋጠር እንደዚህ ትኖች ላይ ምናም ሊያመጣ ይችላል ግን በልምድ ቀስ ያለ ያው በቴክኒክ ምታስተካክዩ ነገር ነው የሚሆነው ስለዚህ እንግዲህ በዝማሪ ስትመሰጪ እንደዚህ መቆም ማሸብሸብ ሊኖር ይችላል እና በዛ አጋጣሚ ላይ ስትሪንጎቹ ብጥ ሲሉና ዝም ይላል በዚህ ሰከንድ እንትማል ጂም ፊክስ ማረጋት ጂም ስለዚህ አስቀምጥና በሊዶ ተቀጥ ያለሽ እንደዚህ አይነት አጋጣሚዎች አሉ ነገ ውስጥ ተስፋ አለ አሁን ያለውን ችሎታ ይበለጠ ማሳደግ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ውስጥ ያለውን የመሳሪያ ተጫዋችነት አገልግሎት በብዛት መከወን ከዚያም ከፍ ሲል እሱን መሰሎች እንዲኖሩ ማብርታት የነገ ጉዞ ነው ሳዊ ጸጋ ያው سنጠብቀው ነው እና ሊጠብቀን የሚችለው ያንን በማጎልበት በዚህ አገልግሎት ውስጥ እንዲቆይ ነው መመኝለት እንጂ ጥሩ የሆነ ያገልግሎት መስመር ውስጥ ያለ ልጅ ነው ስቱዲዮ ከፍቶ በጣም አሁን ያዘው
እነዚህ ክራር ቤዝ ሌላ ደግሞ በገናን መሰንቆን ይዞ እነዚህን የማሰልጠኛ ተቋም ከፍቶ ከዚህ በላይ የሚያገለግልበትን እመኛለሁ። መክሊት ካለው እነዚህ ነገር የተሰጠ ከሆነ አሁን እንደውም ብዙ የመማር አማራጮች አሉ። ገርምሻል ብዙ በተለይ አዲስ አበባ ላይ ደግሞ ጥሩ ነው። የራስን በተለይ ባህል መሳሪያዎች ላይ የራስን ተጽዕኖ መፍጠር ያስፈልጋል። ምክንያቱም እያንዳንዱ ስቴፕ ባይ ስቴፕ የምትማሪያቸው ነገሮች ብዙ ፐርፌክትሊ የሉም። ልክ እንደ ጊታር እንደ ፒያኖ ኦርጋን ምናምን የሉም እና በደንብ ይቻላል በደንብ አድርጎ ፕራክቲስ አድርጎ እንዲሁም የሚቀርበው እኛም ሊሆን ይችላል ሌሎችንም ሊሆን ይችላል በመጠየቅ በደንብ እንትን ማለት ይችላል። ከዛ ባሻገር ግን ጥረት ይፈልጋል። በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ